ايشو من ያረጋ ها ትሽ እንዴት አረ ከፋሽ አረ አው አውሬ ፍይ ገጥሞ Okay. አጋንንቶች ልዩ ልዩ አይነት ናቸው። ይሄኛው አጋንንት ከዛችኛው አጋንንት ቀድም ከወጡት አጋንንት ይለያያል። ብዙ ናቸው። አይነታቸው ልዩ ልዩ ነው። ሌላ አይነት ነው። ሉክ ምን አረካት እሷን? ሄፖፖታመስ የሚባል አንድ እንትን አለ። ዋው ሰሉ አፉ እንደዚህ ነው። ይከጥማል ይከፍታል። አሁን ይሄ መንፈስ እሷ ውስጥ ሆኖ እቺ ሰው እንዴት ሰው ትሆናለች? ይቻላል? ይሄ መንፈስ ከላዋ ላይ ካልወጣ እንዴት ቆንጆ እንደሆነች እንዴት እንደት እንደ ግን ምንም እንዳለባት ሰው አይገምትም እንደዚህ አሁን እዩ አጥን አሳየኝ እጆችን አሳየኝ ልክ እጁን አሳየኝ እጁን አሳየኝ ህይወቷን ምን እንደዚህ ነው የሚጫወተው? ርሽም ነው ድምጹ። አያችሁ? ኦኬ ኦኬ። ከዚህ በላይ እንድታሰቃያት አልፈቅድም። አንተስ? ሉክ ስለከቀው? አየው? አክት ነው እንደዚህ ነው ማረጋት ይላል ቆልፏል ግን አሁን በአካል ብታዩት እንኳን እንደዚህ አይነት ነገር እንዴት ሰው እንዴት ያስባል እሺ አሰርካት እ አዎ በቀንዶው ነው ነገር እጇን ቆልፍ ያለው እግሯን ቆልፍ ያለው ሉክ እግሯን ጃነየው እንደዚህ ነው ያረጋ she will never succeed በናዝሬቱ ጌታ በኢየሱስ ክርስቶስም በድግምት ነው ያበሏት እቺ 3 ጊዜ በምግብ አበለተዋታል ጨፍጨፈው ነው ያበሏት ምግብ ውስጥ አርገው በጫት አርገው ጫት ላይ ተናግረው ደግሞ አምጥተው አስገቡባት እየተፉ ነው ሆዷን ይዘዋል በሽተኛ አርገዋል አ ምን አረካት ምን ልታረጋት ነው የምትፈልገው? እንደዚህ ድላደረገው አታልፍም ብሎ መንገድ ቢዘጋ በግራ በቀኝ እኔም ቢዋጋ እጄን ይዞ መጥራኝ ለሊቱ ነጋ አታልፍም ብሎ መንገዴን ዘግቶ አውሬ ነው እዚህ ሲንቀሳቀሰው ያው ውስጧ ነው የሚንቀሳቀሰው ያየው የሚገላበጠው እሱ ነው አየው ያስጨነቃት ነይ ንኪ እስቲ አይሹ ምን ያረጋል ሀ ንቀሳቀሰ ጅሽን እንዴት አረጋሽ ገፈተረ ገፋሽ አይደል አው አውሬ ነው ሎክ ሀ ሀ አራቱም ላይ ያላችሁ ሰዓታቸው አልቋል አሁን ልቀቁና ፍሪ አሜን ተነሽ ነጻነሽ እልልታ ያለው እስቲ ጨብጨባ ከፍ ያርገለት ዘይ ተነሽ ነይ
ስምሽ ማን ነው? አለም ከየት መጣሽ? አንቺ ማን ነው ስምሽ? ሰሚራ። ሰሚራ ከየት መጣሽ ሰሚራ? ከገላን። ገላን? ከገላን። ከማን ጋር ነው የምትኖሪው አሁን? ከእናትሽ ጋር። አሁን እናትሽ አለች እዚህ? የለችም? ሉክ ሳይን ኦፍ ዴሊቨራንስ የሚወጣው ነገር ከውስጧ። ማን ነው ስምሽ? ሰሚራ። እንዴት ነው ህይወት? እስቲ ስለ አንቺ ንገሪኝ። ምንም ማለት ብዙ ነገር ይዛለሁ። አይ ምንድነው ስራ የምትሰሪው ግን? ስራ ያው ኮስሞ ላይ ነው ያለው። ኮስሞቲክስ? ኮስሞቲክስ። እና ኮስሞቲክስ ሱቁ ስቁጭ ብለሽ ትሰቂያለሽ? ምንም ሱቅም ላይ አይደለም። ቆይ ኮስሞቲክስ ላይ እንዴት ነው የምትሸጪው ታዲያ? አየር ባየር ነው። አየር ባየር። እንዴት ነው ግን እቃሽን ተሻምተው ነው የሚወስዱት? አይደለም። እንዴት ነው የሚወስዱት? አረ በጣም አይታብ ትግል ነው። ትግል ነው። ስለዚህ መንፈሱን ሚለው አያልል ይሄ አንፌቨርለስ የሚያረግ ነው ማለት ሙገስ አልባ የሚያረግ ጠይም ቆንጆ ግን የፈለገ ሙገስ የላትም መንፈሱ ነው እንደዚህ ያረጋት። ኢየሱስ ክርስቶስ ነጻ ወጣሽ። ማን ነው ስምሽ? አይዞሽ እቴ። አይዞሽ አይዞሽ አይዞሽ። እሺ ከዚህ በኋላ ሰምተሽኛል? አንቺ የምትይዥው ነገር ሁሉ ባለሙሉ ሞገስ ነው። አንቺ ባለሙሉ ሞገስ ነሽ። ደግሞ ከእናትሽ ጋር አትኖሪም። እግዚአብሔር ያንቺን ህይወት ይሰጥሻል። አሜን አልሽ? ደስ አለሽ? ኢየሱስ ይባረክ። አባት ሆይ ቀባት። ታንክ ዩ። ተቀብተሻል። አሜን። ተቀቢ በኢየሱስ። ቀባውሽ። እንኳን ደስ አለሽ። ያየሽ የወጣውን ካንቺ ውስጥ ከወዲሽ የወጣውን አየሽ? ከየት ሰፈር መጣሽ? ነይ ወደዚህ። ከየት ጋር መጣሽ? እኔ መጣሁት ከምዕራብ ሐረርጌ በዴሳ። ምዕራብ ሐረርጌ በዴሳ። እንዴት መጣሽ እዚህ? እኔ እዚህ ከዚህ በፊትም አንዴ መጥቻለሁ። ከዛ ነው የምትመጪው ወይስ ከዚህ? ከዛ ከዛ ፕሮግራም ላይ ለፕሮግራሙ ብለሽ? አጨብጭቡላታ። ሁሉ ነገር ልክ ነው ግን አንቺ እጅሽ ተቆልፏል፣ እግርሽ ተቆልፏል። ምንም ማረጋ አትችይም አንቺ። ዝም ብሎ በቃ ዝም ብሎ የተቀመጠ ወደዚህ ሲሄድ ወደዚህ ሲሄድ እንደዚህ ልሽ መንፈሱ ነው እንደዚህ ያረገው አይደለም። ያደረጋት ደግሞ ሰው ነው። ማይ ኑ ፍራሺ ካባትሪ ቦዲያ ማሳ እቴ። ትግስት የት ነው ያለችው? ትግስት እኔ ነኝ። ትግስት ትግስት እዚህ ናት። ትግስት ትግስት ማና ትግስት አንቺ ነሽ። እግዚአብሔር አምላክ በነጭ ትልቅ ጨርቅ ላይ ትግስት ተብሎ ተጽፎ አየር ላይ እንዲህ እያለ ሲወርዳ ያለው ምንድን ነው ስለ እግዚአብሔር አምላክ ልክ እንደዚህ ከፍ ያደርግሻል አንቺ። አሜን አሜን። አላልሽም? አሜን። አንቺ እችን ነቀ ነበር እችን ያልገባሁበት የለም ምንም በቃ መፍትሄ አጣ። እስኪ የት ሄድሽ ንገሪኝ እስቲ። ደከመኝ። ቸርች የተባለ አንድ አልቀረሽም? እንደዚህ ነው ብዙ ሰው ቸርች የተባለ አይሄድም። ከዛ በኋላ ይሄድና መጨረሻ ላይ እዚህ ይመጣል። እግዚአብሔር አምላክ እዚህ መድኃኒቱን አሜን አሹ ኦኬ። አንድ ነገር በየዋህነትና በቅንነት ነግራችኋለሁ። ብዙ ቦታ ሄዳችሁ የተቸገራችሁ ሰዎች ምንም ለውጥ ያላያችሁ፣ ይኸው በመንፈስ ዓለም የትግስትን ስም ከፍ አድርጎ ኢየሱስ እንዳሳየ እንደዚሁ አሜን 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 አሜን። ቲጂ እንኳን ደስ አለሽ። ቲጂ በሰው ነው የታሰርሽው አንቺ። ሰው ነው ያሰራሽ። ድግምት ነው ይሄ። ቁልፍ እንዳለ ከላይሽ ላይ ተፈቷል። አሜን። አሁን ከፍቴ ያለሽ አሜን። እግዚአብሔር አምላክ እንደዚህ ትግስት የሚለውን ስም እንዲንዳረገ አሜን። እግዚአብሔር ናመስግን። አሜን አሜን። እግዚአብሔር ሰው ዛሬ ነጻነቴን ይዤ ነው የሚሄደው። ነጻነት እስቲ ለትግስት ለልታ አልክጥም። ጨብጨባ። አሜን። ቀባሻለሁ አንቺ ቀባዋ። ታንክ ዩ። ያዛት። ዩ አር ፍሪ። ከበዴሳ ሐረርጌን የመጣችው ኢየሱስ ሐረርጌን በዴሳን ይባርከው።
ቲጂ ደስ ይያለኝ ዘንጠሽ ይያው አሜን ይያበራሽ አሜን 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 ማብራቱ ነው ይሻል ሰይ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።